ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ በጠየቃችሁ መሰረት እዚህ ስክሪኑ ላይ እንደምትመለከቱት አሁን እዚህ ጋር የማውዝ ቀስት ስክሪኑ ላይ ይታያል። ስለዚህ ልክ እንደ ኮምፒውተር አሁን ማውዝ እጠቀማለሁ ማለት ነው ስልኬ ላይ። ነገር ግን ማውዝ አይደለም፣ ስልኬ ላይ ምንም አይነት ማውዝ አልሰካውም። እንደምታዩት የማውዟ ቀስት ስልኬ ላይ አለች። ስለዚህ ማንኛውንም ነገር የምጠቀመው በዚህ ነው ማለት ነው። ስለዚህ ስልካችን ላይ ይሄን ነገር እንዴት መጠቀም እንደምንችል አሁን አሳያችኋለሁ። ምንም አይነት አፕሊኬሽን ሳንጭን፣ ምንም አይነት ማውዝ ስልካችን ላይ ሳንሰካ እንደዚህ እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። ብዙዎቹ ሳምሰንግ ላይ ይሄ ነገር አለ፣ ሁዋዌዎች ላይ አለ። አንዳንድ ሁዋዌዎች ላይ ደግሞ ቀስቱ እንደዚህ አይነት ላይሆን ይችላል ማለት ነው፣ ነገር ግን አለ። ስለዚህ እንዴት እንደምንጠቀመው አሁን አሳያችኋለሁ ማለት ነው። ወደ ቪዲዮ ስለዚህ አሁን ምንድነው የምናደርገው? በቀጥታ ወደ ስልካችን ሴቲንግ እንገባለን። ከዛ በፊት ለዚህ አስተማሪ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ ላይክ፣ ሼር እያደረጋችሁ ትለፉ። ስለዚህ በቀጥታ ወደ ጉዳያችን። አሁን የስልካችን ሴቲንግ ውስጥ ከገባን በኋላ ከሚመጣልን ምርጫ ውስጥ እዚህ ጋር እንደምታዩት ይሄኛውን ቀስት ያረኩበትን ማለት ነው እንነካለን፣ አክሴሲቢሊቲ የሚለው ማለት ነው። ከዛ ወደ ውስጥ ያስገባናል። አሁንም እዚህ ጋር በተመሳሳይ ቀስት ያረኩበትን ይሄንን አንዴ እንነካለን ማለት ነው። ስለዚህ እንደዚህ አይነት ገጽ ከፈተልን። እንደምታዩት እዚህ ጋር የመጀመሪያው ማለት ነው እዚህ ጋር ይሄንን ኦን ማድረግ አለብን። እዚህ ጋር አሲስታንት ሜኑ የሚለውን ይሄን አንዴ እንነካዋለን። ከዛ ተርን ኦን የሚለውን ይሄን አንዴ እንነካለን ማለት ነው። ስለዚህ ስልኬ ላይ እንደምታዩት አሁን ስክሪኑ ላይ እንደዚህ አይነት ምልክት መጣ። አያችሁት አይደል ይሄን ምልክት? ስለዚህ ስልካችሁ ላይ እንደዚህ አይነት ምልክት ይመጣል ማለት ነው። ስለዚህ አሁን ምን እናደርጋለን? እዚህ ጋር ማውስ አሲስታንት ሜኑ ላይ የሚለው ላይ እንገባና አንዳንድ ሴቲንጎችን እናስተካክላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ተች ፓድ ሳይዝ የሚለው ለምሳሌ እዚህ ውስጥ ገቡና ስሞል ላርጅ የሚላለ ሚዲየም የሚላለ እንደምትፈልጉት፣ ከርሰር ሳይዝ የሚላለ እዚህ ውስጥ እየገባችሁ የምትፈልጉትን ነገር እንደ ምርጫችሁ ታስተካክላላችሁ ማለት ነው። ስለዚህ አሁን ከዚህ እንውጣና አሁን ቅድም ያያችሁትን የማውዝ ቀስት ስልካችን ላይ እንዴት ማምጣት እንደምንችል ላሳያችሁ። ስለዚህ ምንድነው የምናደርገው? አሁን እቺ ስልካችን ላይ የመጣችውን እቺን ነገር እንነካዋለን። አሁን ብዙ ምርጫዎች አሉት ስልካችን ላይ በቀላሉ መጠቀም የምንችላቸው ነገሮች አሉ እዚህ ጋር እንደምታዩቸው ማለት ነው። ነገር ግን እኔ ዛሬ የማሳያችሁ የማውዟን ቀስት ስልካችን ላይ እንድትመጣ እንዴት ማድረግ እንደምንችል ነው። ስለዚህ እዚህ ጋር እንደምታዩት ከርሰር የሚል አለ፣ አያችሁ አይደል? ይህንን አንዴ እንነካዋለን። ስለዚህ አሁን በቀጥታ የማውዟ ቀስት ስልካችን ላይ መጣች ማለት ነው። አሁን እኔ ቪዲዮ ሪከርድ እያደረግኩ ነው። ልክ እንደ ማውዙ ከስር ማለት ነው ስልካችሁ ስክሪን ላይ ማንቀሳቀሻ የሚመጣላችሁ ነገር አለ። ነገር ግን ሪከርድ ሲደረግ አይታይም። እሱን ማጥፋትም ማስተካከልም ትችላላችሁ ማለት ነው። ስለዚህ አሁን እንደምታዩት እኔ ስልኬ ላይ ማውዝ ሰክቼ የምጠቀም ነው የሚመስለው እንደምታዩት ማለት ነው። ስለዚህ ማንኛውም ማውዝ የሚሰራልኝን ስራ እንደዚህ መጠቀም እችላለሁ ማለት ነው። ስለዚህ በጣም በቀላሉ ልክ እንደዚህ አድርገን ማለት ነው ስልካችን ላይ ምንም አይነት ማውዝ ሳንሰካ ማውዝ ሳንጠቀም እንደዚህ መጠቀም እንችላለን ማለት ነው። ያልገባችሁ ግር ያላችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።